ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ደረጃ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬ የዋጋ ዳሰሳችን የተለያዩ የፀጉር ንቅለ ተከላ አገልግሎት ከሚሰጡ ክሊኒኮች ጋር ቆይታ በማድረግ ዋጋቸውን እና አድራሻቸውን እንዲሁም አገልግሎታቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። ተመልካቾች አሁን የምንገኘው ቦሌ አካባቢ ሂሊቭ የፀጉር ንቅለ ተከላና የቆዳ ህክምና ክሊኒክ ነው። ይህንን ቤት በመካከለኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የፀጉር ንቅለ ተከላ አገልግሎትና ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ ጤና ይስጥልኝ። እንዴት ነው? ሰላም፣ እንዴት ነሽ? እንኳን ደህና መጣችሁ። እንኳን ደህና ቆያችሁን። እስቲ ከራስሽ ጀምሪ እና ራሳችሁን ለተመልካች አስታውቂ። ስሜ ዶክተር ፍሮይን ዘሪሁን እባላለሁ። ጠቅላላ ሐኪም ነኝ። በሂሌ በፀጉር ንቅለ ተከላና የቆዳ ህክምና ክሊኒክ ውስጥ ነው የምሰራው። በእናንተ ክሊኒክ ውስጥ ምን ምን አገልግሎት ማግኘት ይችላሉ ተመልካቾች ወደ እናንተ ሲመጡ? በመጀመሪያ ደረጃ ቆዳ ዘርፉ አሉ የተባሉ ስፔሻላይዝድ ያደረጉ ሐኪሞችን አለው። ስለዚህ የቆዳና የአባላዘር ህክምናዎች ይሰጣል። በተጨማሪ ደግሞ አሁን በዘመኑ ታዋቂ ሆነው እና ተፈላጊ ሆነው ኮስሞቲክ ሰርጀሪ ውስጥ የሚካተተው የፀጉር ንቅለ ተከላንም እናደርጋለን ማለት ነው። ዛሬ እንግዲህ እኛ ለተመልካቾች የፀጉር ንቅለ ተከላ አገልግሎቱን ነው ለተመልካች ሪቪው ልናደርግ የመጣ ነው። ስለዚህ እስቲ በመጀመሪያ ለተመልካች ስለ ፀጉር ንቅለ ተከላ የተወሰነ ግንዛቤ ስጭልኝ። የፀጉር ንቅለ ተከላ ሲባል ምንድን ነው? አገልግሎቱ በምን መልኩ ነው ፕሮሰሱስ የሚካሄደው የሚለውን ግልጽ አድርጊልኝ። የፀጉር ንቅለ ተከላ ስንል ይሄ ራስ ቀን ላይ ብቻ የሚያልቅ ነገር አይደለም። ምን ምን ያካትታል? የቀንድብን እና የፂም ንቅለ ተከላንም ያካትታል። ስለዚህ ምንድን ነው የሚደረገው? ሜሊ ከፀጉሩ የኋላ ክፍል ነው የምትወሰደው። ከማይረግፈው የፀጉር ክፍል ላይ ይወሰድና እያንዳንዱ የፀጉር ስሮች ነው የሚወሰዱት። ፀጉር ሳይሆን የፀጉር ስሮች ይወሰዱና በረሃነት ወዳጠቃው የፀጉር ክፍል ይመጣሉ ማለት ነው። ይሄ ፕሮሲጀር መለስተኛ የምንለው የቀዶ ጥገና አይነት ሲሆን የሚሰራው ስቴራይል በምንለው ኢንቫይሮንመንት ላይ ሲሆን መለስተኛ የሆነ ማደንዘዣ የሚወስድ ነው፣ ወይንም የሚደነዘዘው የሚሰራበት ቦታ ብቻ ነው። ስለዚህ ንቅለ ተከላውን ያካሄደው ግለሰብ ንቁ ሆኖ የተጫወተ ፊልም እያየ ነው የሚደረገው ማለት ነው። አንድ ሰው ንቅለ ተከላውን ለማድረግ ወደ እናንተ ሲመጣ በምን አይነት የጤና ሁኔታ ውስጥ መሆን አለበት? ወይ የሚሰራበት የጭንቅላቱ ያለበት የጤና ሁኔታ እራሱም እንደዚሁ ሙሉ ጤናው ምን አይነት ጤና ሁኔታ ላይ መሆን አለበት ወደ እናንተ ሲመጣ ለምሳሌ? እሺ፣ ወደኛ ሲመጣ አንድ ግለሰብ መጀመሪያ የምናደርገው ነገር ስለ ንቅለ ተከላው ኢንፎርሜሽን መስጠት ነው። መጀመሪያ የፀጉሩ ወይም ለጋሹ የፀጉር ክፍል በቂ ነው አይደለም የሚለውን ነገር መታየት አለበት። ከዛ ከቀጠልን በኋላ የሄርላይን የፀጉር ሄርላይን ይሳልና በተስማማው መሰረት ተስማምተን እንቀጥላለን። ከዛ ሁለተኛው ስቴፕ ምንድን ነው ያለበት የጤና እክሎች ነው። ለምሳሌ እንደ ስኳር፣ የደም ግፊት፣ የኩላሊት፣ የልብ ህመሞች ካሉ መጀመሪያ ያለበትን ደረጃ ሙሉ ምርመራ አድርገን ያለበትን ደረጃ አይተን ነው የምንቀጥለው ማለት ነው። በተጨማሪም ሱሶች የፀጉሩን እድገት ላይ የሚያስከትሉት ችግሮች ስላሉ መጨስ፣ መቃም እና አንዳንድ አነቃቂ መድኃኒቶችን የሚወስዱ ሰዎች በግልጽ ይሄንን ነገር ተነጋግረን ምን ማድረግ እንዳለብንም ውሳኔ ላይ እንደርሳለን። እስቲ ጾታስ? ብዙ ጊዜ አሁን ወንዶች ነው እየተሰሩ እያየን ያለ ነው እና እስቲ ሴቶችስ መሰራት ይችላሉ ወይ? የጾታ ልዩነት አለው ለመሰራት ንቅለ ተከላው? አሁን እኛ ጋራ ከወንድ ባልተናነሰ ሴቶችም ይሰራሉ። ወንዶች ብዙ ጊዜ ያው ጎልቶ ይታያል ወንዶች ላይ፣ ሴቶች ግን አናወጣውም፣ እንሸፋፈነዋለን። ለዛ ነው እንጂ ሄር ትራንስፕላንት ለሴትም ለወንድም ይሆናል።
በተጨማሪ ደግሞ ወንዶችንም ጺም እንሰራለን ሴቶች ቀንደብ ይሰራል ተጨማሪ ደግሞ ብዙ ጊዜ ኢንፎርሜሽን የሳይደርስ ካርቶ ሊሆን ይችላል ነገር ግን ጠባሳ ራስ ቅል አካባቢ ያሉ ጠባሳዎች ላይ ሰክሰስ ሬት ቱ ቢያንስም እንሰራለን ጠባሳ ቢኖርባቸው ቃጥለው ሊሆን ይችላል ሙቆሃ ፍሶ ሊሆን ይችላል በተለያዩ ምክንያቶች ጠባሳ ያለባቸው ሰዎች ላይ ሄር ትራንስፕላንት ይሰራል እስቲ የእድሜስ ልዩነት አለ ወይ ለምሳሌ ከ60 በላይ ያሉ ሰዎች መሰራት ይችላሉ ወይ እንደዚሁም ደግሞ ቀደም ብሎ ልጅ ያሉ ወይም በቲኔጅ እድሜያቸው ጸጉራቸው የሸሸባቸው ሰዎችስ መሰራት ይችላሉ ወይ በአጠቃላይ ንቅለ ተከላ እድሜ ላይ ያሉ የሚለው ጥሩ አሁን ምንድነው መጀመሪያ ያው መታወቅ ያለበት ነገር early age እና late age በሚለው እንክፈለው አሁን early age ላይ ጸጉር መርገፍ የጀመረበት ቲኔጀር ላይ ከሆነ ምንድነው ፕሮግረስ የማድረግ ባህሪ ያለው ስለዚህ ከ25 በታች ያሉ ጸጉራቸው በጣም ያልሸሸ ልጆች ላይ እንደ PRP ያሉና ተጨማሪ ደግሞ አንዳንድ ትሪትመንቶች አሉ እሱን እየተጠቀምን የመርገፍ ሂደቱን ትንሽ እናቀዘዋለን ከዛ ራሱ ረግፎ በጣም ሲሄድ ወደ ሄር ትራንስፕላንት እንዲገባ ነው የምንመክረው ሌት ኤጅ ደግሞ ከ50 በላይ ኮንኮሚታንት የሆኑ ችግሮች ከሌሉ እንሰራለን ግን ያው ሰክሰስ ሬቱ እንደጠበቅ ነው ያንግ ኤጅ ላይ እንዳለው አይሆንም ነው እስቲ የሸሸበት መጠን ንቅለ ተከላ ለመሰራት የሸሸበት መጠን ማተዳደረጋሉ ለምሳሌ ሙሉ በሙሉ ከጭንቅላታቸው ላይ ጸጉራቸው ሉዝ ቢያደርጉ እንደነገርሽኝ ካንዱ ቦታ ተነቅሎ ነው የጸጉር ስሩ የሸሸበት ቦታ ላይ የሚሞላውና እንዴት ነው የሚሰራው እሺ በመጀመሪያ ደረጃ መታወቅ ያለበት ምንድነው መሰለሽ ከኋላ ከማይረክፈው የጸጉር ክፍል ሲነሳ የሚነሳው የጸጉር ስሮች ነው ብየሻለሁ ሶ አንድ ነገር ከስሩ ከተነቀለ መልሶ አያድግም ስለዚህ ከኋላ ተነቅሎ ወደፊት ሲመጣ ሼር ነው የሚደረገው ይደርጥሻላ ስለዚህ አሁን ሲነቅሉ ለምሳሌ ይሄ ከተነቀለ ይሄ አይነቀልም ይሄ ከተነቀለ ይሄ አይነቀልም ስለዚህ ምንድነው ሲነቀል ራሱ ከኋላ ምልጥ አድርገን አይደለም ወደፊት እናመጣው እንዴት ነው ተመሳሳይ እንዲሆኑ አድርገን ነው ስለዚህ አሁን ምንድነው መጀመሪያ ደረጃ ጸጉር ለጋሽ ጸጉሩ በቂ ነው አይደለም ሚለውን አያለን አሁን አንዳንድ ሰዎች ላይ መንቀል በማይቻልበት መንገድ ጸጉሩ ልቅ ብሎ ይመጣል ስለዚህ እናሰምሰን አንሰራም ያለው ነገር እናስረዳለን አንዳንድ ሰዎች ላይ ደግሞ አለ ግን ይሄ በራሃ እንደ ያጠቀመው ቦታ መሸፈን በማይችል ሁኔታ ሊሆን ይችላል ስለዚህ ሄር ትራንስፕላንት ባንድ የምትሰሩ ነገር አይደለም አንዳንድ ጊዜ ባንድ መዝጋት ይችላል አንዳንዴ በሁለት ዙር መዝጋት ይችላል አንዳንዴ ደግሞ አይሰራም ማለት ነው ጊዜስ ምን ያህል ጊዜ ይፈጃል አንድ ሰው እናንተ ጋር መጥቶ ንቅለ ተከላውን ተሰርቶ ከዚህ ለመውጣት ከዛም ደግሞ ሙሉ በሙሉ የተሰራው ንቅለ ተከላ ጥሩ በሆነ መልኩ ጸጉራቸው አድጎ ለማየት ምን ያህል ጊዜ ይፈጅባቸዋል አያይዘሽም ደግሞ ንቅለ ተከላውን ካደረጉ በኋላ ምን ምን አይነት ትሪትመንት ቢጠቀሙ ወይም ደግሞ ማድረግ ያለባቸው ነገሮች ካሉ እነሱን ልታሳውቂ ንቅለ ተከላው ሲመጣው ተሰርተው እስኪወጡ ድረስ ከ6 እስከ 8 ሰዓት ይፈጃል በተጨማሪ ምንድነው የመጀመሪያው እንዳልኩ የመጀመሪያው 10 እስከ 15 ቀናት ባሉት ጥንቃቄ ስለሚያስፈልጉ ዴይሊ መታጠብ አለባቸው ስለዚህ ፎሎ አፓቸው ብቻ እዚሁ ፎሎ ያደረግናቸው እየተመላለሱ ፎሎ ብናደርጋቸው መልካም ነው ካልሆነ ደግሞ እናስተምራቸውና አንድ 3 ቀን እናስተምራቸውና በቤታቸው ውስጥ እንዲያደርጉ እናደርጋለን ማለት ነው ተጨማሪ ከንቅለ ተከላው በኋላ ምንድነው ኢንፌክሽን እንዳይፈጠር አንዳንድ ችግሮች እንዳይፈጠሩ የምንሰጣቸው ሜዲኬሽኖች አሉ ከዛ ደግሞ ጸጉር ንቅለ ተከላ ከካሄድሽ በኋላ ባገኘሽው ሻምፖዎች ወይም ሳሙናዎች መታጠብ አትችል ስለዚህ ከጸጉር ንቅለ ተከላ በኋላ መታጠብ ያለበት ሻምፖ
እንድታጠቡ እኛ ሻምፖን እንሰጣለን 11 ቀን እጥበት ከተደረገ በኋላ የመጀመሪያ እንደዚህ ቁስል ሲደም ቅርፊት ነገር ያወጣል አይደል እነሱን በ11 እስከ 12ኛ ቀን ባለው ውስጥ እናነሳዋለን ካነሳነው በኋላ ጀማሪ ምንድነው እንሰጣቸው ትሪትመንቶች አሉ እነሱን ትሪትመንት ለተከታታይ 6 ወር ውስጥ እንሰጣለን ይሄ የሆነበት ምክንያት ምንድነው ሄር ትራንስፕላንት ፕሮግረሲቭ ነው መጀመሪያ ጸጉሮች ይተከላሉ ጸጉሩ ምን ይመስላል ሲያደግ የሚለውን እይታ 11ኛው ቀን ቅርፊቱን ስናነሳው እናያለን ነገር ግን እነዚህ ጸጉሮች ከኋላ ወደ ፊት ሲመጡ ሾክድ ሆነው ስለሚመጡ መርገፋቸው አይቀርም ስለዚህ ልክ 3ኛ ወር አካባቢ ምን ይሆናል እነዚህ ስሮቹን ተተው ነው እንትን ከላይ ያሉት ጸጉሮች ይወድቃሉ የሚወድቁት ማለት ነው እነዛ ስሮች እንደ እጃችን ላይ እንዳሉ እንደ ቤቢ ሄሮች እያደጉ ይመጡና 6ኛ ወር አካባቢ አንድ ሰው የሚፈልገው ለውጥ ያያል ግን ስቲል ፕሮሰሱ አላለቀ ለፊተኛው ጸጉር ክፍል አንድ አመት ያስፈልጋል ጥሩ ውጤት ለማግኘት ማለት ነው መሃል ላይ ወይንም ክራውን እንደምንለው ኤሪያ ላይ ያሉ የጸጉር ክፍሎች ደግሞ አንድ አመት ከስድስት ወር ይፈልጋሉ ተጨማሪ ደግሞ የመጀመሪያው 3 ወራቶች PRP የሚባል ትሪትመንት ይሰጣል PRP ምንድነው ጸጉሩ ጠንካራ እንዲሆን ቶሎ እንዲያድግ የሚያደርግ ትሪትመንትንም እንሰጣለን ማለት ነው እንሰጣ ሰራ ደግሞ 100% ጋራንቲ እንሰጣለን። እስቲ ያገልግሉት ዋጋችሁ ተመን መታወጡለት በምንድነው በሸሸበት መጠን ነው በምንድነው ያው መጀመሪያ ኢቫሉዌት አድርገን የጸጉር ሁኔታ ታይቶ ነው ዋጋ የምናወጣው። ስለዚህ የቦይንጃችን ከ90 እስከ 100 ሺህ ድረስ ነው ክፍያው። ዘጠናሺህ ሲሆን ምን ያህል መጠን ቢሆን ነው እንደው በግምት 100 ሺህ ሲሆን ደግሞ በምን አይነት ሁኔታ ውስጥ ላለ ያው አንዳንዴ ምንድነው የጸጉር መጠን ላይ በቃን ይችላል ብየሻለሁ ስለዚህ ከጺምም ተወስዶ የሚሰራበት ሴናሪዮ ይኖራል ስለዚህ እንደዛ አይነት ሴናሪዮ ላይ እስከ 100 ሺህ ተንከባን ይችላል ዘጠናሺህ ደግሞ ሚኒመም ይሆን ከጸጉር ብቻ የሚነሱ ቦታዎች ላይ ዘጠናሺህ ሌላ ደግሞ የቅንድብ ንቅለ ተከላ አገልግሎትም እና የጺም እንደምትሰጡ ነግረሽኛልና እስቲ የነሱ ዋጋ ከስንት እስከ ስንት እናንተ ጋር መጥተው ማግኘት ይችላል? የጺም ከጸጉር ጋር አንድ ላይ የሚሰራ ከሆነ ተጨማሪ ምናልባት 10 ሺህ ብር ነው ልናስጨምርም እንችላለን። ነገር ግን ብቻውን ችሎ ሲሰራ ደግሞ እስከ 80 ሺህ ብር ድረስ ይሄዳል። የቅንድብ ግን ከ40 እስከ 45 ሺህ ብር ድረስ። ኢንክላይ ተከላ አገልግሎት ከተጠቀሙ በኋላ ምንም አይነት የጤና ችግር አያጋጥማቸውም ወይም ደግሞ እስከዛሬ ከሰራችሁት ያጋጠማችሁ የለም? ያው እንደ ማንኛውም የቀዶ ተከላ ሂደት አንዳንድ ጊዜ ኢንፌክሽን ሊፈጠር ይችላል ትንሽ የጠቆሰ ሊፈጠር ይችላል እንጂ ኢንጀነራል ብዙ ጊዜ ያህል ያህል የተጋነነ ነገር አይፈጠርም። ነገር ግን አሁን ብዙ ጊዜ የለሰዎች ኮንሰርን የሆነው ማህንነት ያስከትላል የሚል ነገር አለ። ሄር ትራንስፕላንት ምንም አይነት እንደዚህ የሚወራው የጎንዮሽ ጉዳት የለውም። አስተማማኝ ነው። የክፍያ ሂደት ውስጥ በአንዴ ነው የሚከፍሉት ወይስ የመጀመሪያውን ንቅለ ተከላ ካረጉ በኋላ እንደነገርሽኝ ፕሮሰስ ስላለው እዚህም ደግሞ ታካሚዎቻችሁ ሁለተኛ ዙር ሶስተኛ ዙር ሲመጡ እየሰማው ነውና በእንደዛ በመጡበት ዙር መጠን ነው ወይስ ባንዴ ነው ክፍያውን የሚፈጽሙ? ያው አሁን ምንድነው የምናደርገው የመጀመሪያውን አንድ ሰው መጥቶ ተስማምቶ ከታየ በኋላ ተስማምቶ ቀጠሮ ሲያስይዘን 20% እናስከፍላለን። ከዛ ደግሞ የሚሰራበት ቀን ደግሞ የ80% እናስከፍላለን ማለት ነው። የሚከፍሉት ከውጤቱን ካዩ በኋላ ነው ወይስ ከተሰሩ በኋላ ወይም ሊሰሩ የሚመጡበት? ሊሰሩ በሚመጡበት ቀን። እሺ፣ እንግዲህ እናንተ ለሚፈልጉ ይህን አገልግሎት ለመጠቀም ለሚፈልጉ ተመልካቾች የት ያገኟቸዋል? አድራሻችሁን አስቀምጡ። አድራሻችን ቦሌ ሚሊኒየም አዳራሽ ፊት ለፊት ያለው የስናክ ፕላዛ አንደኛ ፎቅ እንገኛለን። የሂሊፍ የቆዳና የጸጉር ንቅለ ተከላ ስፔሻሊቲ ክሊኒክ ይባላል። ጊዜያችሁን ስለሰጣችሁን እናመሰግናለን። እኛም ተመልካቾች ከእናንተ መጥተው አገልግሎታችሁን እንዲጠቀሙ መልእክታችን ነው። መልካም ስራ፣ መልካም ቀን ይሁንላችሁ። እናመሰግናለን።
بزي مركات تملكاش بالله ويجري على ساعة channel أتشل لي مرتاحون ناقل قلت فاتو ما استوب لما تفلقوا يتلاقي يا مارج ما قدرتش نزل مثلاً كذي فيديو سر الناس كم توصل كتر بالدولة ولا بدرستان ناس تنا قدروا تلا عندزم ب channel أتشم بمسار أتشو فيديو شلي درجة تاتو لساتة في متفلقوا دولة ولا من جزيم لما استنا قد كتجنا تملكاتو تشاون من الجينيا بولي شجرن زاهولة تانيا فوق تريبيان ليو يا قدر حكم النا يز أقول نقلة كلا كلينيك نو هنا نبيت بزك تانيا قدر جاس كم تنوسي هون يلا تشاون يا نقلة كلا قد قلت لنا تيار درسك ويتانا درجالة نبراتك كوي سلام إنس لين ديت ناتشو سلام هندينش بس كان استيرا ساتشو اللي تملكات جستوكي ماشي دكتور قدستيني نهب بالالو درماتولوجيست ويم قدا سبيشاليست حكيمنا هير ترانسبلانت كونسلتانت ويم دغمو يتاغون نقلة تكلا ماكاري حكيمنا يمسراو تريبيان درماتولوجي سبيشاليتي كلينيك اند هير ترانسبلانت سنتر بميبال كلينيك وستنو كلينيك هاتشو من أغلبوت إسات علينا زاري ويجيل نارك يمتانا إذا قلنا لا تكلاونا قل لي لا تقعد أين أغلبوت مستاتو كونا يأيزش نو كسو من دم النساء تريبيان درمتولوجي and hair transplant clinic نو ميلو so basically hair transplant تنيا أغر فقاد يالو ويم دمو مسارات ميشلو درمتولوجي speciality clinic وست ويم دمو plastic surgery بمسار رابط hospital or clinic وست نو so كسو من دم النرد دو درمتولوجي speciality clinic اندمو هم متن درمتولوجي ويم ميكو دانا هابا لازر تياجنة تالاتشو هماموت ሞተጓዳኝ ሆኑ ማንኛውም አይነት ስኪን ኬር አገልግሎትን ሰጣለን ከዛ በተጨማሪ ደግሞ ሄር ትራንስፕላንትም አንዱ ከምንሰጣቸው ሰርቪሶች ውስጥ እንዳንድ ዘርፍ የሚመደብ ነው እስቲ ስለ ጸጉር ንቅለ ተከላ ለተመልካች የተወሰነ ማብራሪያ ስጪ እሺ የጸጉር ንቅለ ተከላ መጀመሪያ ህክምና ነው ለኔ እንደ ሐኪም ህክምና ነው እንዴት ነው ህክምናው አንድ ሰው የቆዳ ስፔሻሊቲ ክሊኒክ ውስጥ ሲመጣ ዲማንድ አድርጎ የሚመጣ ወይም ፈልጎ የሚመጣው ሰርቪስ ይኖራል ለምሳሌ የጸጉር መሳሳት ወይም መመለጥ ገጥሞት ሊመጣ ይችላል ሶ የጸጉር መሳሳትና መመለጥ ሲገጥመው ስቴፕ አለ ሩጠን ወደ ሄር ትራንስፕላንት ወይም ወደ ጸጉር ንቅለ ተከላ እንወስድ so ያንን ሰርቪስ ፈልጎ ይመጣ አንድ ሰው ይመጣል ካርድ ያወጣል እንደ ክሊኒክ ስለሆነ ካርድ አውጥቶ የሐኪም ላይ ይገባል የሚያየው ሐኪም ደርማቶሎጂ ስፔሻሊቲ ክሊኒክ ስለሆነ ደርማቶሎጂስት ወይም ደግሞ በዚህ ሙያ ስፔሻላይዝ ያደረገ ስለ ጸጉር ስለ ቆዳ ስለ ጥፍር እንዲሁም ተያዥ ሆኖ ስለ አባላዘር በሽታዎች ስፔሻላይዝ ያደረገ ሐኪም ይኖራል ማለት ነው ሶ ስለ ጸጉር አንድ ስፔሻላይዝ ያደረገ ሐኪም ጸጉሩ ምን ሆነ ከሚል ነው የሚጀምረው ማለት ነው ኢቫሉዌሽኑ ሶ ያ ሰው እዛ ሌብል ላይ ዝም ብሎ አይደርስም የተለያየ አይነት የጸጉር መሳሳትና መመለጥ የሚያመጡ ነገሮች ይኖራሉ ኢንፌክሽን ሊሆን ይችላል ትራክሽን ወይም ደግሞ ጸጉር በመጎተት ሊሆን ይችላል ወይም ኬሚካል ኢንዲዩስድ እንደ ፐርም ጄል ቀለም ደጋግሞ በመጠቀም ሊሆን ይችላል ወይም ደግሞ በዘር በሆርሞን ምክንያት የሚመጣ አንድሮጀነቲክ ወይም ሜል ፓተርን ፊሜል ፓተርን ሄር ሎስ ብለን የምንጠራው አይነት ገጥሞት ሊሆን ይችላል ያ ሰው የሚመጣው ሶ መጀመሪያ ኢቫሉዌት ነው የሚደረገው ኢቫሉዌሽኑ በአይን ብቻ ሊሆን ይችላል ከዛ ዘሎ ሲሄድ ደግሞ ደርማስኮፒ ኤግዛሚኔሽን ወይም ደግሞ ይሄንን ችግሩ ማግኒፋይ አድርጎ በሚያሳይ መሳሪያ ልናየው ይችላል ያንን አልፎ ያንን ስቴፕ ካለፈ በኋላ ይሄ ሰው የሚያስፈልገው ቴራፒ ወይም ደግሞ ህክምና ብቻ ሊሆን ይችላል ወይም ደግሞ ሰርጂካል ኢንተርቬንሽን ላይክ እንደ ጸጉር ንቅለ ተከላ ያለ አይነት ኢንተርቬንሽንም ወይም ደግሞ ህክምናም ሊሆን ይችላል የሚያስፈልገው ሶ ስቴፕ ዋይዝ ነው የምንሄደው ማለት ነው ሶ ዝም ብሎ የገባው ሰው ሁሉ ንቅለ ተከላ ስለሆነ ሴንተሩ ንቅለ ተከላ ያደርጋል ማለት አይደለም ተጎርቶም የሚመጣም ሰው ሌብል አለው ሶ እንደ ሌብሉ ሌሎችም ቴራፒዎች ለምሳሌ አሁን ፒአርፒ ቴራፒ የሚባል እንሰጣለን ፒውርሊ ኮንሰልቴሽን ብቻ እንሰጣለን አሁን ፒአርፒ ቴራፒ የሚባለው ገና ሳይመለጥ እየሳሳ እየተጎዳ የማምረት አቅሙ እየደከመ ሲሄድ ኦኬ ወደ መመለጥ እንዳይሄድ ለመከላከል የምንሰጠው ቴራፒ ነው እዚህ ሌብል ላይም ሰው ሊመጣ ይችላል ከዛ ዘሎ ደግሞ ከፍተኛ የሆነ መመለጥ ገጥሞት ደግሞ ሲመጣ ጸጉር ንቅለ ተከላ እንዳንድ ቴራፒ ካንሲደር እናደርጋለን ከተሰሩስ በኋላ የሚፈልጉትን አይነት ለውጥ ለማግኘት ምን ያህል ጊዜ ይፈጃል? እንደዚሁም ደግሞ እናንተ ጋር ሊሰሩ ከመጡ በኋላ እናንተ ንቅለ ተከላውን ሰርታችሁ ለመጨረስ ምን ያህል ጊዜ ይፈጅባችኋል የሚለውን አይታችሁ እንግዲህ ቀደም እንዳወራሁት መጀመሪያ የጠማምር መራዎች አልፎ
ያሰው የሚሰራ ሰው ሲሰራ እንደ ጉዳት መጣኑ እስከ 9 ሰዓት ይጨርስ ይችላል። ከዛስ ያን ንቅለ ተከላ ካደረጉ በኋላ የሚፈልጉትን ለውጥ ለማየት ጸጉሩ በቅሎ ጥሩ ለውጥ ለማየት ምን ያህል ጊዜ ይፈጃል? ይህ በአዲስ የማደግ ሂደት ከሶስት ወር ጀምሮ ይጀምራል። የተወሰነ እያደገ 4 ወር ላይ 5 ወር ላይ 8 ወር ከ6 ወር እስከ 8 ወር አካባቢ በደንብ ድራስቲክ የሆነ ጥሩ የሚባል ላይን ጥሩ የሚባል አይነት ለውጥ ይኖረዋል። እድገቱ ግን እስከ 1 ዓመት ድረስ መሙላቱ፣ ዴንሲቲው ማማሩ ይቀጥላል እስከ 1 ዓመት ድረስ። ከዛ በኋላ ቢቆረጡት መልሶ የማደግ ነገሩ ምን ያህል ቀድሞ ካለውም ወይም ደግሞ ራሰ በረሃ በነበሩበት ሰዓት ካለው ምን ያህል ልዩነት አለው? ከዛም በኋላ ደግሞ ከተቆረጡት በኋላ ቢያድግም የመሸሽ ባህሪ መልሶ የነበራቸውን ራሰ በረሃነት የማምጣት ባህሪ አለው ወይ? ያኪ መቆረጥን በተመለከተ የመጀመሪያው 6 ወር እስከ 8 ወር የእድገት ፌዝ ስለሆነ እንዲቆረጡ አንመክርም። በተለይ ከላይ በመቀስ ማንሳት ይችላሉ፣ ግን በተወንዶስ ምን ልጥ አድርገው መመለጥ አንመክርም። ምክንያቱም እያደገ ያለ ስለሆነ ገና እየሞላ ዩዣሊ ከአንድ ዓመት በኋላ ግን ማንኛውንም ነገር ከ6 ወር ዩዣሊ ምንድነው አፍሪካን ሄር ሲሆን አንዳንዴ የነጮችን ተሞክሮ እንዳለ አናወርደውም። የአፍሪካን ሄር በራሱ ክትትል የራሱ የሆነ ታይፕ የራሱ የሆነ ቢሄቪንግ ያለው ነው። ሶ ራሳችን እየተከታተልን እንደ እድገት መጠኑ እንደ ቴክስቸሩ ከ6 ወር ጀምሮ እንዲቆረጡ ሪከመንድ እናደርጋለን። እሱንም ግን እስቲ ክሎዝ የሆነ ፎሎ አፕ እያየን ራሳችን እድገቱንም ቴክስቸሩንም አፕሪሼት እያደረግን በቂ ደረጃ የሚባል ሌቭል ላይ ስናየው ተቆረጡ ብለን ሪከመንድ እናደርጋለን። ንቅለ ተከላውን ካደረጉ በኋላ መልሶ የመመለጥ ባህሪ አለው ወይ? ያው ጸጉርም እንደ ሌላው ሰውነት ክፍላችን የራሱ የሆነ የሚያረጅበት ፕሮሰስ አለ። ሶ ቆዳ የ20 አመት ሰው የ60 አመት የ80 ሰው ብታይ የአፒራንሱ እንደሚለያየው ሁሉ ሶ ያረጀ ሲሄድ አንድ ሰው የራሱ የሆነ ናቹራል ቼንጅ ይኖረዋል። ያንን ናቹራል የሆነ ለውጥ ይቀጥላል። ምክንያቱም ከኋለኛው ክፍል ነው አሁንም የመጣው። ሶ የዛን ሰው የእድሜ ክልል ተከትሎ ማርጀት ነገር ሌላው ጸጉሩ ሲቀየር እሱም የመቀየር ነገር ሊኖር ይችላል። ነገር ግን ድጋሚ ተመልሶ መመለጥ ወይም ደግሞ ባልድ የሚባል ሌብል ደረጃ አይደርስም። ኖርማል ኤጂንግን ተከትሎ እድሜውን ተከትሎ የራሱ በእድሜው የሚመጣው ማንኛውም ለውጥ ይከሰታል ጸጉር ላይ እንጂ ብቻውን አይመጣም። መልካም። እስቲ እናንተ ጋር መተው ንቅለ ተከላ አገልግሎት ለመውሰድ ቢፈልጉ ዋጋ ከስንት እስከ ስንት ድረስ ኮስት ያደርጋቸዋል? ኦኬ፣ እኛ እንግዲህ ሰርቪሱን የምንሰጠው መጀመሪያ አንድ ሰው ከመተከሉ በፊት ኢቫሉዌሽን አለ። ካልኩሽ ውስጥ አንዱ ኢቫሉዌት የሚደረገው የተጎዳው መጠን ነው። ያ የተጎዳው መጠን በምንድን ነው የሚለየው? በሴንቲሜትር ስኩዌር ምን ያህል ግራፍት ብተክል ጤናማ የሆነ እድገት ይኖረዋል የሚል አቬሬጅ ስታንዳርድ አለ። ለምሳሌ አንድ ተክል ስንተክል ወይም ደግሞ እጽዋትን ስናለማ የምተኪበት ስፔሲንግ ማተር ያደርጋል። አንድ ጠባብ ቦታ ጋር በጣም ጭምቅምቅ ተደርጎ ከተተከለ የምግብ ሽሚያ ስለሚኖር እድገትም ላይ ተጽዕኖ ይኖረዋል። ይሄም ነገር ከራሳችን የደም ስር ምግብ እየወሰደ የሚያድግ ነገር ነው። ሶ ናቹራሊ ፕሮግረሱን ጠብቆ ምግብ እየተመገበ አንድ የሚያድግ ነገር ደግሞ ጤናማ የሆነ አተካከል ከሌለው የመሻማት ነገር ይኖረዋል። አራርቀሽ ደግሞ ከተከልሽው ስቲል ዴንሲቲ ወይም ክፍተቱ የመታየት ነገር ይኖራል። ስለዚህ ይሄ አንድ ሰው በሴንቲሜትር ስኩዌር ምን ያህል ግራፍት ቢተከልለት ጤናማ የሆነ እድገትና ጥሩ የሆነ አፒራንስ ይኖረዋል የሚል ስታንዳርድ አለ። ሶ በዛ ስታንዳርድ ልክ ሐኪሙ ይለካና በዛ ልክ ግራፍቱን ያወጣለታል። ሶ እንደ ጉዳት መጠኑ የግራፍት መጠኑ ወይም የሚተከልለት መጠንም ይወሰናል ማለት ነው። ሶ በዛ የግራፍት መጠን ልክም ዋጋ ይወጣለታል። አነስ ሲል እስከ ስንት ድረስ ኮስት ያደርጋቸዋል፣ ከፍ ሲል ደግሞ እስከ ስንት ድረስ ኮስት ያደርጋቸዋል የሚለውን ለተመልካች መንገር ከቻል። ያው እንግዲህ ብዙ ጊዜ የጸጉር ንቅለ ተከላ ቴክኖሎጂ ዋጋው ፍላክቹዌት ያደርጋል እንደምናውቀው። ሶ አሁን ላይ ከዚህ እስከዚህ ብዬ ብለው አሁን ላይ ያለው ዋጋና ሜይ ቢ ከስተመሩ የሚመጣ ከአመት ወይም ከስድስት ወር በኋላ ቢሆን ስለሚቀያየር እኔ እንደ ሐኪም ሪከመንድ የማደርገው ክሊኒካችን ኤኒታይም በስራ ሰዓት ክፍት ነው። ሶ መጥቶ ኮንሰልቴሽኑን አግኝቶ የሚያስፈልገውን የግራፍት መጠን አውቆ ዋጋውን አውቆ መሄድ ይችላል። ለዲሲሽንም ደግሞ የሚጠቅመው የተሻለ የሚሆነው ይሄ ይመስለኛል። እንግዲህ ጊዜያችሁን ስለሰጣችሁ ከልብ እናመሰግናለን። እኛም ተመልካቾች መጥተው ከእናንተ
የመረጡት አገልግሎት እንዲጠቀሙ መልካችን ነው። መልካም ስራ መልካም ቀን ይሁንላችሁ። እሺ ቴንክ ዩ አመሰግናለሁ ለእናንተም እዚህ ድረስ መጣችሁ ሰርቪሳችንን ለተመልካች እንዲሁም ለተጠቃሚ ህዝብ ለማድረስ ያደረጋችሁትን ጥረት ሳላደንቅ አላልፍም። ቴንክ ዩ ቬሪ ማች አመሰግናለሁ። አድራሻችን አስቀምጪልኝ። እሺ አድራሻችን ቦሌ ሸገር ህንጻ ሁለተኛ ፎቅ ላይ ትሪቪያን ደርማቶሎጂ ኤንድ ሄድ ትራንስፕላንት ክሊኒክ ነው። አመሰግናለን። መልካም ስራ።